እየጨመረ የመጣው የአማራ ኃይሎችና ና የአብይ አገዛዝ ሁሉን አቀፍ ፍልሚያ የተወደዳችሁ የረሃ ቤተሰቦች ለዛሬ በአማራ ኃይሎችና ና በአብይ አመድ አገዛዝ መካከል ስላለው ሁሉን አቀፍ አቀፍል አስመልክተን ነው ዝግጅታችንን የምናቀርበው አብራችሁን ልትቆዩ ከወደዳችሁ ስለ ሁለቱ ኃይሎች አሁን አይቁመና ፍላጎትና ቀጣ የጣፋንታን በሚመለከት ከሳይንስና ከዓለም አቀፍ ተሞክሮ አንጻር ትንታኔያችንን ወደ እናንተ እናደርሳለን የአብይ አህመድ አገዛዝ በአንድ በኩል የተለመደውን ከጦርነት ውጪ የማያኖር ሀሳብና ስራ በማጣት በስድስተኛ አመቱም ጦርነት ቀጥሏል በሌላ በኩል ሁሉንም ተገዳዳሪ ኃይሎች በማድቀቅ ለብቻ የእድሜ ዘመን መሪ ለመሆን የማለም አምባገናናዬ ቅሸት የወለደው በሽታ ነው የትግራይ ኃይሎችን ከሀገር ውጭ ሳይቀር ጦር በመጋበዝ እንዲደቁ ለማድረግ የታተረው የንጉስነት ትወናውን የሚያጣጥሉና የማይቀበሉ ሆነው በመገኘታቸው ነው ለመገዛዙ አንበርክኮ የመግዛት ህልምም ሌላኛው ከትግራይ ኃይሎች ጋር ወደ ጦርነት ያስገባው አብያዊ ምክንያት ነው ማለት ይቻላል በሌላ መልኩ ደግሞ ስድስተኛ መቶ የያዘው ያዘው አገዛዙና መሪው አብይ ያለ ጦርነት መኖር የሚያስችል የስነ ልቦናም ሆነ ፖለቲካዊ ዝግጅት ስለሌለው ነው ይህ አካል እንደለመደው የዘመናት ንግስናይን አይቀበሉኝም ካላቸው የአማራ ኃይሎች ጋርም ጦርነት ከከፈተ ሰነባብቷል ከነዚህ ኃይሎች ጋር ጦርነት ለመክፈት አያሌ ስራዎችን ሲሰራ ቆይቷል እንደ ስሌቱ ከሆነ ይህ ኃይል ከትግራይ ኃይሎች መድቀቅ በኋላ ፕሮግራም ተይዞለት የነበረ ኃይል ነው ይህንን ኦን ለማድረግ ነው እንግዲህ አስከፊውን ጦርነት የከፈተው በአሸናፊነት ለመወጣትና ለዘላለም አንበርክኮ ለመግዛት በመቀጠልም እና የተዳከመ ህዝብ ለማድረግ አገዛዙ ዘርፈ ብዙ ውጊያዎችን ሲያደርግ ሰነባብቷል እያደረገም ይገኛል አገዛዙ ከነዚህ የአማራ ኃይሎች ጋር በገባበት ጦርነት ከክላሽንኮቭ እስከ ድሮውን ና ከባባድ መሳሪያዎች ድረስ በመጠቀም ላይ ይገኛል በንጹሀን ላይ ረሃብን የአደባባይ ያለፍርድ ግድያንና አስገድዶ መድፈርን እንደ ዋና የትግል ስልት እየተጠቀመ ይገኛል ስለ አገዛዙ የሰብዊ መብት ረገጣና ወንጀሎች ተቃውሞ የሚያሰሙም አካላት ተመናምነዋል የተወሰነ የሚተነፍስ ካልም የአገዛዙ አፈቀላጤዎችና ሚዲያዎች ወዲያውኑ ነው የተቃውሞ ጩኸታቸውን የሚያሰሙት ለዚህ ደግሞ የኢትዮጵያ ሰብዊ መብት ኮሚሽን ሪፖርትንና አገዛዙ ቀላጤው ዶክተር ለገሰቱሉ በኩል የሰጠው መግለጫ ማስታወስ ይቻላል በባለፈው ዝግጅታችን ኢሰመኮ ሪፖርት ማውጣቱን አድንቀን ነገር ግን የሰብዊ መብት ጥሰቱ በሰብዊ መብት ላይ የተፈጸመ ወንጀልና የጦር ወንጀልን የሚያሟላ ሆኖ ሳለ ይህንን አለመግለጹን ተችተን ነበር ነገር ግን ያወጣውን ሪፖርት አንድም የአገዛዙ ሚዲያ የዘገባ ሽፋን አልሰጠውም ይባስ ብሎ የኮሚሽኑ መግለጫ አዱላዊ ነው ሁኔታውን ያገና ያልተገነዘበ አይደለም ሲሉ ተደምጠዋል በእርግጥ ያገዛዙ አፈቀላቂዎች ይህን እንጂ ወንጀል እየፈጸሙ መሆናቸውን በገደምዳሜ ያመኑ ይመስላሉ ነገር ግን ኖርማል ነው የሞቱትም የተደፈሩትም ከኛ ለማንጻር ምንም ናቸው አይነት እንድምታ ነበረው መግለጫው ይህንን ሁሉን አቀፍ የትግል ስልት እየተጠቀመም የሀገሩን ሙሉ ሰራዊት አማራ ክልል ላይ ቢያስገባም ግን አገዛዙ ዋና ሳይችል ባህር ውስጥ እንደገባ ሰው አይነት ሆኗል በቆዳ ስፋቷ አነስተኛ ከሆነ

ትግራይ ክልል በሁለት ሳምንት ገባው ያለ ያላገዛዙም ውቅያኖስ ከሆነው አማራ ክልል ግን እየዋኘ ይገኛል ከዚህ የጦርነት ግንባር ማለት በማይቻል ሁኔታ ሙሉ የአማራ ክልል የጦር አውድማ ሆኗል ሜዳውም ተራራውም ወንዙም መፋለሚያ ከሆነ ሰነባብቷል የጦርነቱ ስልትም እጅግ ተገማች ያልሆነና ምናልባትም በቶሎ ካልተቋጨ ምስራቅ አፍሪካ ላይ በአይነቱ ልዩ የሆነ ጦርነት እንደሚሆን ይገመታል የአፍሪካ ቀንድ ቀጠና ካስተናገደው አይ ያሌ ጦርነቶች የፋኖ ኃይሎችና የአብይ አገዛዝ የሚያደርጉት ጦርነት በብዙ ሊለይ ይችላል ሻቢያና ህወት የደቡብ ሱዳን ነጻ አውጪ ድርጅቶች ወዘተ ካደረጉት የከፋ ይሆናል በመልካ ምድር በህዝብ ተሳትፎና በትግል ምክንያቶች የተለየ አድርጓል የፋኖን ኃይል አንዳንድ የአገዛዙ ደጋፊዎችን ጨምሮ መንግስት ከአማራ ኃይሎች ጋር የገባውን ጦርነት ማሸነፍ አይችልም ብዙ ኪሳራን እያስተናገደ ነው ሲሉ አስተያየታቸውን እየሰጡ ይገኛሉ የተለያዩ የዲፕሎማቲክ ማህበረሰቦችም ይህ ጦርነት በውይይት እንዲፈታ ምክር ሀሳብ በማቅረብ ላይ ናቸው ነገር ግን አገዛዙ ለጊዜው ይህንን አልተቀበለም በእርግጥ አንዴ ትንሽ ውጊያ ነው ግጭት አይደለም በሚል እንደኮነሌል ጌትነት አዳና ያሉ የሰራዊቱ አመራሮች ይገልጻሉ ደምስሰን ጨርሰናል የቀረን የመለቃቀም ስራ ነው የሚለው የኢታማዦር ሽሙ መግለጫም የቅርብ ጊዜ ትዝታ ነው በብዙ መንገድ ይህን ጦርነት ለማቃለልና ለማንኳሰስ ተሞክሯል ነገር ግን የብዙ ንጹሐነን ህይወት ከመቅጠፍ ጀምሮ ህዝባዊ ሀገራዊ ኪሳራው ከፍተኛ ነው ነገር ግን ይህ ሁሉ ኪሳራ ለጊዜው ለአገዛዙ ጉዳይ አልሆነም አዲስ አበባ የጥይት ድምፅ ካልተሰማ የብልጽግና ሹማመንቶች በልተው ከዋሉ ካደሩም የሌላው አካባቢ መራብና በጦርነት መታመስ ላገዛዙ የሰላም አየር ነው ሰላም ከሰፈነ አንድም ቀን በስልጣን መቆየት እድል አይኖረኝም ብሎ የሚያስበው አገዛዙ ከአዲስ አበባ ውጪ የሚደረጉ ጦርነቶችን የሚፈልጋቸው ናቸው ባይኖሩ እንኳን ራሱ ይፈጥራቸዋል በእርግጥ አዲስ አበባን በሚመለከት የጥይት ጦርነትን አል እንጂ የረሃብና ሌሎች የኢኮኖሚ ጦርነቶች በአገዛዙ የሚደገፉ ናቸው ይኸውም ፍሬ አፍርቶ አዲስ አበቤ ስለ አገዛዙ ፖለቲካ ሳይሆን በልቶ ስለማደ ማስወዳደር እንዲያስብ ሆኗል ይህ ያገዛዙ ተግባርና ስኬትም ነው ስለሆነም ላልተወሰነ ጊዜ ጦርነቱን መቀጠሉ ብዙዎችን ማስራቡ ማፈናቀሉና ማሰሩ እንዲሁም የንጹሃን ላይ ግድያዎችን አጠናክሮ መቀጠሉ አይቀሬ ነው በሌላ መልኩ የአማራ ኃይሎች በሰው ኃይልና በጦር መሳሪያ ራሳቸውን እያደራጁ ይገኛሉ የአደባባይ ላይ ርሽናዎችን ጨምሮ ቤቱ ቁጭ ባለበት በድሮውንና በቤት ለቤት አስሳ የሚገደለው ህዝብ እነዚህን ኃይሎች በመቀላቀል ላይ ይገኛል ሁሉም የአማራ አካባቢዎች የፋነው ኃይሎች መኖሪያ ሆነዋል አንድም ጦርነት ያልተደረገበት የአማራ ክልል ወረዳ እንደሌለ የሰመኮን ሪፖርት ዋቢ ማድረግ ይቻላል እስከነው ቢሆን ከዲያስፖራውም ከፍተኛ ድጋፍ አለው የአገዛዙ አስከፊነት የአንገሸገሸው ማህበረሰብ እንደ አማራጭ የሚያያቸው ብዙ ነው የክልሉ አስተዳደር ቅቡልነት ከዜሮ በታች ሆኗል በብዙ ቦታዎች ያገዛዙ መዋቅሮች ፈርሰው በፋኖ ኃይሎች ቁጥጥር ስር ከሆኑ ሰነባብተዋል ከዚህ አንጻር የአማራ ኃይሎች ጦርነቱ እንዲቀጥል የሚያደርግ የምክንያት የቁሳቁስና የሰው ኃይል አቅም እያገኙ ናቸው ሆኖም ግን አንድ ችግር አለ ይህም የፋኖ ኃይሎች በዲያስፖራ ላይ ያደረጉት ከለክ ያለፈ ጥገኝነትና የዲያስፖራው እጅ መርዘም ነው ይህ የችግር የፋኖ ኃይሎች አስተማማኝ የራሳቸው ድጋፍ እንዳይኖራቸው ያደርጋቸዋል የዲያስፖራው እጅ መርዘም ደግሞ እርስ በርስ ለመከፋፈልና ለተለያዩ ሰርጎ ገብነት ይዳርጋቸዋል ዲያስፖራው ለትግሉ እያበረከተ ያለው ሚና ቀላል ባይሆንም የችግር ምንጭ ከመሆን ግን አልዳነም ሚናውን በትክክል የለየ አይመስልም ወይም ደግሞ በደንብ ሳይደራጅ ና መስመር ሳይዝ የትግል ከፍተኛ ደረጃ ላይ መድረሱ የፈጠረው መደነባበርም ይሆናል በእርግጥ ስለ ዲያስፖራ መደራጀት አስፈላጊነት ከተወራ ሰነባብቷል ብዙዎች ስለ ዲያስፖራ መደራጀት አስፈላጊነት ከዛሬ አምስት አመት ጀምሮ ጮዋዋል መክረዋል ስክረዋል ነገር ግን በወቅቱ ያልተደረገ መሰባሰብ አሁን ሰርገኛ መጣ በርበር የቀንጥሱ እንደሚባለው ሆኖባቸዋል በየድሩ በየሰፈሩ የተቋቋሙ ማህበር መቼ ወደ አንድ ወይም አነስተኛ እዞች እንደሚመጣ ለማወቅ አዳጋች ነው በነገራችን ላይ የአማራ ዲያስፖራ በቁጥርም በእውቀትም፣ በሀብትም ወዘተ ትልቅ አቅም ያለው ነው ኢህአዲ ከመታገል ጀምሮ የብርሃኑ ነጋን ግንቦት ሰባት ኪስ እስከማደለብ ድረስ ም ነበረው የጠቅላይ ሚኒስተር አብይ አህመድን ለስልጣን መብቃትና ወንበር ማጽናት አጨብጭቦ በመቀበልና አቀፉ ማህበረሰብ ይህንን ደስታውን በማጋራት በኩልም ግንባር ቀደም ተሳታፊ ነው አሁን ደግሞ ከቅርብ ጊዜ ወዲህም የአገዛዙን አስከፊ ገጽታ በማውገዝ ና ለዓለም አቀፉ ማህበረሰብ በማስረዳት ትልቅ ስራ እየሰራ ይገኛል የተወሰኑ ዲያስፖራዎችም ሲሰሩ እናያለን ነገር ግን በተደራጀ ሁኔታ ተቋማዊ በሆነ መንገድ ዲፕሎማሲ በመስራት ረገድ ብዙ እንደሚቀርም እየታየ ያለ ጉዳይ ነው ያ የእውቀት የገንዘብና የሰው ሀብት አቅም ያለው የአማራ ዲያስፖራ ከዚህ በላይ መሄድ ይገባል ገባዋል በእርግጥ ይህንን እያደረገ ካለው በጎ ነገር አንጻር አነሳን እንጂ የዲያስፖራው አበርክቶም ሆነ እያደረሰ ያለው ኪሳራ እኩል ቢመዘን ተመጣጣኝ የሚሆን ነው ካልሆነም ኪሳራው ማመዘኑ አይቀርም ስለሆነም የዲያስፖራው ራሱን ማረም እጅጉን አስፈላጊ ነው ማለት ነው ይህ በአማራ ኃይሎች በኩል ብዙውን ችግር ይቀርፍላቸዋል ሆኖም ግን አሁን ባለው የውጊያ ስልት እስከ መቼ እንደሚቀጥሉም በቀጣይ ወዴት እንደሚያመሩ ወዘተ የታወቀ ነገር የለም ይህ ከሆነ እነሱን በሰው ና በቁሳቁስ እንዲያጠናክሩ እድል ቢፈጠርላቸውም በንጹሐን ላይ የሚደርሰው ጥፋት ግን የሚቀጥል ነው የሚሆነው አሁን ባለው አንድ የሞቅ ሌላ ጊዜ ቀዝቀዝ በሚል ጦርነት ውስጥ አገዛዙ የሚያየው ለአንድም ቀን ቢሆን በስልጣን ላይ ውሎ ማደሩን ነው ከላይ ለመግለጽ እንደሞከር ነው አገዛዙ ጥይቱ ወደ አዲስ አበባ እስካልመጣበት ድረስ ጦርነቱን በሰላም የመቋጨት ፍላጎት የለውም በሰላም ለመቋጨት የግድ የአራት ኪሎ ወንበር መነቅነቅ አለበትም ይህም አንድም በተፋላሚ ኃይሎች አፈሙዝ ሁለትም እንደ አሜሪካ ባሉት ሀገራት የእርዳታና የዲፕሎማሲ ጡንቻ ነው ሊሆንም ይችለው በሌላ መልኩ ከአዲስ አበባ ውጪም የሚደረጉ የጥይት ጦርነቶች አገዛዙ እድሜውን ለማራዘም የሚመርጣቸው ናቸው ሊደነግጥ የሚችለው ወደ አራት ኪሎ ሲተኮስ ብቻ ነው ስለዚህም በቅርቡ የአማራ ክልሉን ጦርነት አገዛዙ ሊያቆም አይችልም በሌላ መልኩ የፋኖ ኃይሎች ለጊዜው ወደ አራት ኪሎ ለማምራት ያሰቡ አይመስሉም ከዚያ ይልቅ ራስን በትጥቅና በሰው ኃይል ማደራጀት እንዲሁም በደፈጣና በተለያዩ የውጊያ ስልቶች አገዛዙን ከአማራ ክልል በኩል ማሽመድመድን ቅድሚያ ይሰጡ ይመስላሉ ከዚህም አንጻር ጦርነቱ መቀጠሉም አይቀሬ ነው የተወደዳችሁም የሮሃ ቤተሰቦች ለዛሬ ያሰናዳ ነውን ዝግጅት በዚሁ አጠናቀናል ቸርን ሰንብት